ጉራጌ ክልል ሞህራ ክልል ወረዳ ደንገዝ ቀበሌ ገበሬ ማህበር ቃቄ ውሪ ጀፈሩ ያነነ ዝታንጨ ታዘበ ይሃማ እንግዲህ የጉራጌ አፈር ጉራም ከነመታ ቦርኩ ተስተን ነው ዝግበ የበኩርቦ ዲየ የበኩርቦ ደድ የበኩርቦ ጓረበ የበኩርቦ አሁን ዝ ቃቄ ውሪ መደር አትርስ የበር ተዝጓ ተጀናነምታ በመደሩ ያነነ እና ተስታንጨ ታዘበ ጀፈር ደግሞ አናና ቋቾ ፈኒያ በሮቱ አክሊል ይውሪ መደሩ ዙራ መጣ ደንገስ ቀበሌ ያነው ቃሮዝ እና ንቃሪ ሽር መደሮ አነነቦ መደር እንግዲህ ቦነቦ መደር የአማርድ ኢንተርቴይንመንት መረጃ አቦት ነርብ እንደ በተለይ በጉራጌ ጀፈር የት ወህት ብቃሩ የባነነ ይብርቃራ ተዞት ያሁ ወጃ አቀድሞት ያነብ እንደ ያኸሬ የዝቱ አኻ በዝካይ ቆምኳ ያነ እንግዲህ አኳ መሰራው መደር ተዋንቄ ጃፈር ተሃት ወተት ጀናቴ ጃ ጀናነ መጠርቲ ቢ በደር ተቃዩ ወጫና ሄትን ስራ ደሞ እንጎድ አትጀሁ ይሽሮ ጀፈር ይሽሮ ቤት ይደብሮቴ እና ዋን ነነ በጀፈር ቃቂ ያብርኩ በርዌ በዚህ መደር ሲበረረ በህሚው ያነነ በደንገዝ ቀበሌ ገበሬ ማህበር ሞህራ ክልል ወረዳ ጉራጌ ክልል ህሄው ያነው ግብት መጠር ይቢ በመጠር ቀበሌ እንግዲህ ነጀርየው ጀፈንደረ ዘብሮም ነው ብዛ 340 ነው ቃነረ ወተዚፍት ያው ተቸነው ንቃር ብዘ ዘበር ከሬ አሃ ግን በእምራህር ባት በአምስት በስድስት ዘበረ ነው የቸነው ዝ አሃ አንደጎ ጀፈር ደግሞ ግብት በጠሩ መጠር ቀበሌ እንግዲህ ተዝዋ ተሸብራ ደን ቀበሌ ይዋሰል ተጎበት ቀበሌ ይዋሰል እና ደግሞ ተደሰነ ቀበሌ እንደዚሁም ደግሞ ተሞህራ ክልል ደንገዝ ቀበሌ ደግሞ ይዋሰል እና አሃ አንደጎ መደር ዝ ይሽር መደሩ ዝተስተነ ዝታዘቡ መደብያን ነው ዞሮ ዞሮ እንግዲህ የጉራጌ አፈር ምን መደር ቲያሪ ይሽር ምክንያት እሰት መንዳ ቤት መንዳ አፈር መንዳ አጭር መንዳ እንም ቃር እንዳይሽር ቃሩ ይሽር ከረ ይሽር ዋና ይሽር ግዝ የህንሁ አምደ ገብርኤል አድማሱ ኬር ወገሬት ቦሄ ቃር አማን አማን ኬር ወገሬት ዝ ታዘበዊ አማርድ ኢንተርቴይንመንቱ የመስቀር ገን በገባነ አታት መደር ያኋት ዞት መረጃት ቀድሞት ያለም እንደኸረ የህቱ አኋ ያነው በገገና ቤት ባገና በጀጋር ወይ በጎን ነው ያነው ተቆርቆሮ ቤት ተከተማ ቤት ግዜ ፎቶ ተረሸን ቪዲዮ ተረሸን ታይ ገፍሪ ቃር ይርሽሪ የምር ይና ያነ እንደ ቃር በዛር አናተ ጀነ አር አለ ማህራ ነው አር በዘ ዘንጋ ያነ እንደኸሪው እንግዲህ አኋ በጀጋር እርሴ ቃር ካይ ከተማ ፈርም ቢሄር ቃር አረሰት ነርጎ በዝ ያነው አሰት እንግዲህ በጉራጌ ልቅ ጄዘ ያነን በ77 ድርቅ እንደሜት ይገባ ይና ያን ገባ ተሰት ግዜ የተዋጣለ ያሰት ሸረቱ የተሰበረ የወለቀ ሰበረበረ ጅንጀት ግረደ መሰበረበረ ጭሽወሩ አግሬት ግረደ መሰበረበረ ጭሽወሩ የጭን ጭሽወሩ ጭዝነትም ነረን አኋ ጭዛት ይውድ ይወሰት አስታራ ጓርየ ቀብናር ደሬ ዘሁና የጭሽወሪ ኸሩ የጨመንም ሰብሕር የቂና መዛም ያንዶ ሰብሕር ጭሽወሪ ኸሩ ተሁጤ የሻጭንቀ አጋዴ ቃንጭወ ነጭወ ጓርየ ብዘ ተ300 አይነት ብረን እሰት ያነቦ ሆማው እንግዲህ ይሄር ያነ በዚህ ባገና ደግሞ የሽራቂንቀ እሰት ይረምጂ ንቃር አፈርመታ ይጨፈር ይስማማን ዘሰቱ እና አኳ በሰደን ከርኩን ታውዝ ታዘቦን ያነ በምድየም የተታሩ ዝካ ይናገኒ መስርቃር ይናሂና ሀያት ይጃርቲ ለብር ፎቶም በህረ ቪዲዮም በህረ ጥብጦም ያለማ ተዞት ነረኩ ተዋማን ጫምሮት ያነብ እንደዘታው በዘድረ መስቀል በብዘሰብ ያጀሁን ቃር ይሽሮ ይሽሮ ጉየቤት ገነንዳ ፈረታ ንን ወህት ሰብቲያት ያጀሁን ንቃር ይሽር ቃሩ እንጎድ እንጎድ ቆርቆሮ ቤት ያኑ ቴኸር ወሄ ይሽር ጉየቤት ያኑ የምር ቢና ይሽር ያነ ኩትቱ ዘብሮም ደሁን ታነ ተሰተንዳ ቲሽር ጀፈረንዳ ታፈረንዳ እካካአር ፎቶ ተሶት ቪዲዮ አትቀንዎት ያለማ ተዞት ትንም እንዳይጥቅይ አሩ ይሽር ኬር ዘበረህንሁ ይሽርከል ግዜህንሁ አማርድ ኢንተርቴይንመንት አምደ ገብርኤል አድማሱ ወገሬት